ሀይ ጋይስ እንዴት ናችሁ? ፉአድ እባላለሁ። በምታወቅበት ስሜ ፉዲ በመባል እታወቃለሁ። አሁን ውሃን ቻይና ውስጥ ነው የምገኘው። የውሃን ከተማ ማለትም ቫይረሱ ኮሮና ቫይረስ መጀመሪያ የተነሳበት ተብሎ በሚወራበት ከተማ ማለት ነው። አሁን እዚህ ጋር ፊት ለፊታችሁ ያለሁት ብዙም ቪዲዮ ልቅቅ ያላቅም ዛሬ ለመጀመሪያ ጊዜ ነው የምለቀው። ምክንያቱም ይህን ነገር ሰሞኑን ኢትዮጵያ ላይ ወይም ሀገሬ ላይ የማየውን ነገር ትንሽ ቸልተኝነት ስላየሁበት ነው እና እዚህ በምን አይነት መልኩ ሰርቫይቭ እንዳደረግን ወይም ደግሞ በምን አይነት መልኩ ከበሽታው ራሳችን ልንከላከል እንደቻለን የተወሰነ ኤክስፔሪንስ ሼር ላርጋችሁ ስለፈለግኩኝ ነው። ከምን መጀመር አለብን? አሁን ሰሞኑን ሶሻል ሚዲያዎች ላይ እያየነው ያለ ነው የቅድመ መከላከያ መንገድ ተብሎ አንደኛ ተደርጎ የተቀመጠው የእጅ መታጠብ ጉዳይ ነው። እጅ መታጠብ የመጀመሪያ የመከላከያ መንገድ መሆን የለበትም በጭራሽ። ምክንያቱም ቫይረሱ ማለትም ሲኦቪዲ 19 ኮሮና ቫይረስ በሽታው የሚያጠቃው ሳምባና የመተንፈሻ አካላችን ብቻና ብቻ ነው። የመተንፈሻ አካል ቫይረስ ነው ቫይረሱ። የመተንፈሻ አካልህን ደግሞ እጅህን በመታጠብ ብቻ ልትከላከለው አትችልም። እጅ ስለታጠብክ ሴፍ ነህ ማለት አይደለም። ይህ ማለት ምንድን ነው? እጃችን የምንታጠብበት ውሃ ወይም ደግሞ አልኮል ወይም ደግሞ ሳሙናዎችን ካላገኘን ራሳችን ወዳልሆነ ጭንቀት ውስጥ እንከታለን። ምክንያቱም የበሽታው ተጠቂ ነን ብለን ስለምናስብ ማለት ነው። እንደዛ ግን አይደለም። እጃችን መታጠብ የመጨረሻው አድቫንቴጅ ነው ማድረግ ያለብን። ባይሆን የመጀመሪያው አድቫንቴጃችን ምንድን ነው ብለን ስንጠይቅ አፍና አፍንጫን ከቨር ማድረግ ብቻና ብቻ ነው። አፍና አፍንጫችሁን ከቨር ካደረጋችሁ ፐብሊክ ፕሌስን ብትሄዱ፣ የምትፈልጉበት ሾፒንግ ማርኬቶችን ቦታ ብትሄዱ፣ ሞሎችን ብትሄዱ፣ የትም ቦታ ብትሄዱ ራሳችሁን ከዚህ ቫይረስ የመከላከል ቻንሳችሁ በጣም ሰፊ ነው፣ በጣም ሰፊ ነው። የመያዝ ቻንሳችሁ በጣም ጠባብ ነው። ምክንያቱም የመተንፈሻ አካላትን የሚያጠቃው በአፍና በአፍንጫ በኩል በቀላል በሆነ መንገድ ስለሚገባ ነው። ሊያጠቃ የሚችልበት መንገድም አንደኛው ድሮፕሌት ነው። የድሮፕሌት ማለት አንድ ሰው ወይም ቫይረሱ ያለበት ሰው ከፊት ለፊታችሁ ካሳለ ወይም ደግሞ ካስነጠሰ ያ ድሮፕሌት ወደ እናንተ በመተላለፍ ቀጥታ ወደ ሳምባ የሚገባበት መንገድ ማለት ነው። ወደ ሳምባ ቀጥታ የሚገባበት መንገድ በአፍ ወይም በአፍንጫ እንዲሁም በአይን ንክኪ በኩል እንጂ እጅ ላይ ስለተቀመጠ ብቻ እጅህን ስለታጠብክ ብቻ ራስህን ታድናለህ ማለት አይደለም። ይህ ቫይረስ እጅ ላይ ወይም ደግሞ ከሰውነት ውጪ ባሉት አካላት ላይ፣ እቃዎችም ላይ ሊሆን ይችላሉ፣ በንክክ ይተላለፋል በሚባልበት መንገዶች ሊቀመጥ የሚችለው 3ም 4ቀንም 5ም ቀን ሊቀመጥ ይችላል። ቫይረሱ ሰርቫይቭ ሊያደርግ ይችላል። ከዛ በላይ ግን እድሜ የለውም እና ይሞታል። ዲፔንድ የሚያደርገው የሰው ልጅን ሳምባ ውስጥ ከገባ በኋላ ነው ራሱን ማራባት ወይም ደግሞ ወዳልሆነ ጉዳት ይዞን የሚሄደው ማለት ነው። ከሁሉ ነገር በፊት ራሳችንን ከጭንቀት እንገላግል። ስቴፖቹ ልንገራችሁ። ጭንቀት የሚባል ነገር አያስፈልግም። ራሳችንን አረጋግተን ጭንቀት አያስፈልግም ማለት ደግሞ ቸልተኛ ኑን ማለት አይደለም። ጭንቀት የሌለበት ራስን መጠበቅ ማድረግ አለብን። ቅድመ ጥንቃቄ ማድረግ ነው። አዎ፣ ማለትም ማስክ ማድረግ። ማስክ ላናገኝ እንችላለን። የተለያዩ ሌላ መፍትሄዎች አሉ። አዎ፣ አፍን የምትሸፍነው ወይም አፍንጫ የምትሸፍነው ወይም የምትሸፍኙ በማስክ ብቻ አይደለም። ሙስሊሞች፣ ሂጃብ የምታደርጉ ሙስሊሞች ሂጃባችሁን መጠምጠም ትችላላችሁ። እስከዚህ ድረስ ከቨር ማድረግ ትችላላችሁ። ወይም ደግሞ ሂጃብ የማታደርጉ ሰዎች ስካርፍ መጠቀም ትችላላችሁ። ስካርፍ መጠቀም ራሱ ስካርፍም በአፋችንና አፍንጫችንን ለመሸፈን ይረዳናል። ይህ ማለት የትም ቦታ ብንንቀሳቀስ፣ የትም ቦታ ብንሄድ፣ ፐብሊክ ፕሌሶችም የመሄድ ብንሄድ ራሱ የመጠቃት ቻንሱ በጣም ጠባብ ነው። እጃችንን ታጥበን ግን አፍና አፍንጫችንን ከፍተን ስለሄድን ከበሽታው ነፃ ነን ወይም ደግሞ የመጠቃት ቻንሳችን ጠባብ ነው ማለት አይቻልም። ምክንያቱም በዛ መልኩ አይደለም የምንከላከለው። ሌላ ልለው የምፈልገው ነገር ምንድን ነው? ኢሚዩን ሲስተማችን ወይም ደግሞ በሽታ የመከላከል አቅማችን እናበርታው። በምን አይነት መልኩ እናበረታለን? እንቅስቃሴ በማድረግ ፍሬሽ ኤር በመውሰድ ንጹህ አየር በመውሰድ ማለት ነው። ጤናማ ምግቦችን በመብላት ንጽህናን በመጠበቅ። ይህ ማለት ደግሞ ምንድን ነው? ንጹህ የሆኑ ምግቦችን መብላት ማለት ነው። ምክንያቱም ኢሚዩን ሲስተም የበሽታ መከላከል አቅም ካለ ይህ በሽታ የመዳን አቅሙም በዛው መልኩ ነው። ምክንያቱም በዚህ ሰዓት እያጠቃ የሚገኘው አቅመ ደካሞችን ወይም ደግሞ እድሜያቸው የገፋ ሰዎችን ነው በብዛት እያጠቃ የሚገኘው። ምክንያቱም ኢሚዩን ሲስተማቸው ወይም ደግሞ የበሽታ መከላከል አቅማቸው ስለደከመ ማለት ነው። በእንደዚያም መልኩ ልንከላከለው እንችላለን። ጋይስ ራሳችሁን አታስጨንቁ። ምንም ከጭንቀት ራሳችሁን ነፃ አድርጋችሁ አፍና አፍንጫችሁን ከቨር ካደረጋችሁ እጃችሁን ደግሞ የመጨረሻው አድቫንቴጅ አድርጋችሁ እንጂ የመጀመሪያ አድቫንቴጅ አድርጋችሁ አትውሰዱ ፕሊስ። ምክንያቱም እጅ መታጠብ ብቻ ከቫይረሱ አያድንም እና መጨነቅ አያስፈልግም። ምክንያቱም ጭንቀት ከበሽታው ከቫይረሱ በፊት ይገላችኋልና።
ፕሊዝ ኦኬ፣ ምንም ጭንቀት አያስፈልግም። ቴንክ ዩ ይህን ሼር ላደርጋችሁ ነው። ጥያቄ ካላችሁ በዲኤም ወይም ደግሞ በዚህኛው አድራሻ ቴክስት ልታደርጉኝ ትችላላችሁ። አንዳንድ ኤክስፔሪንሶችን ሼር አደርጋችኋለሁ። ቻው።